አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የፕሮግራማችን ተከታታዮች እየተከታተላችሁ የምትገኙት የጁማአን ከኛ ጋር ፕሮግራማችን ነው። ጁማአን ከኛ ጋር እንግዲህ ቀደም ሲል ደስታ ሚስጥርን ተከታተለን ተመልሰን ነበር። እኔም ከወንድም ጅብል ጋር ነበርን ቆይታ እንዳለ ሆኖ አሁን ደግሞ የእግረ መንገድ ፕሮግራም ላይ ነው የምንገኘው። የእግረ መንገድ ፕሮግራም እንግዲህ ከስቱዲዮ እንደወጣን ዛሬ ጁማ ሰላት ወደ መስጊድ ለመሄድ እግረ መንገድ ላይ የነበረ ወንድማችንን አግኝተናል። ለበረካቶቻችሁ አዲስ አይደለም ይያስባለሁ በአፍሪካ ቲቪ ለተከታታይ 34 ክፍሎች በመሪቷነት ሲተውን ነበር። ከኢንስትራክተር የስፖርት ባለሙያም ጭምር ነው ኢንስትራክተር ተውፊቅ ነብዩ ጋር ቆይታ ምናደርግ ነው የሚሆነው። ከሊፍ እንኳን በደህና መጣ። እንኳን ደህና ቆየ። መሄድ እንችላለን? መርሃባ። ዛሬ ወዴት ነው ለመስገድ ያሰብከው? እዚች ወደ ቤተል አካባቢ መስገድ። ቤተል ተቋም መስጊድ ማለት ነው። ስለዚህ ጉዟችንን እንቀጥላለን። በጉዟችን ላይ ምናነሳቸው ሐሳቦች አሉ? ስላንተ ግለ ህይወት ስለ ቤተሰብ እናወራለን። ከዛ በዘለለ ደግሞ ከአንድ ሰው አንድ ሐዲስ የሚል ፕሮግራም አለ። እንግዲህ በህይወት ላይ ተጽኖ ካሳደረ በአንድ ሐዲስ ውስጥ ዛሬ የምትነግረን ነው የሚሆነው። ኢንሻአላህ። መልካም። ስለዚህ ጉዟችን እንቀጥል። ኢንሻአላህ። እርሲ ኸሊፌ፣ እንግዲህ ቀደም ሲል እኔ ለተመልካቾች ስላንተ በተወሰነ መልኩ አስተዋውቂያለሁ። እስቲ አንተ ደግሞ ከኔ በተሻለ ራስን አስተዋውቅላችሁ። ያው ቢስሚላህ፣ አንተም ስጠራኝ በቀድሞ ስተውን በነበረበት ስም እየጠራህ እሱ ነገር ተጽኖ አሳድሯል መሰለኝ አይደል? ብዙዎቻችን። አዎ። እና እስካሁን እናንተ ጋር አለቀቃችሁትም? በከሊፋ ነው። እና ያው ተመልካቾች፣ ስሜ ተውፊቅ ነብዩ ሰማን እባላለሁ። ተወልጄ ያደኩት መሳለሚያ እህል በረንዳ አካባቢ ነው። መሳለሚያ እህል በረንዳ ኻሊድ መስጊድ። መሳለሚያ እጅግ በጣም ብዙ የጥበብ ሰዎችን አፍርታለች ማለት እንችላለን። እና ብዙ ሰው አለ። ክላስ ደግሞ አልሐምዱሊላህ በጣም ብዙ የሙስሊሙ ማህበረሰብ በብዛት የሚገኝበት ብዙ የሶሻል ላይፉ በብዛት በብዙ ነገሩ የሚነሳለት ምርጥ ሰፈር ነው። አልሐምዱሊላህ ደስ ይለኛል። እዛ አካባቢ መሳለሚያ በከፊል አውቃታለሁ። እኔ ተወልጄ ያደግኩት አቶ ሚስተር አካባቢ ነው እና ለመሳለሚያ ጎረቤት ነው። አልሸሽም ጎረቤቶች ነው። ማህበራዊ ህይወት በይበልጣለ ማህበራዊ ህይወት በጣም ደስ ይላል። መሳለሚያ እዛም ስላደግኩ ይመስለኛል ብዙ ጊዜ የትም ቦታ ላይ ብሄድ ይሄ ማህበራዊ ህይወቱ እንትን አይከብድህም ለመላመድ ከማን ነው ጋር የትም ቦታ ላይ ትኖራለህ። እዛ አካባቢ ተወልጄ ያደግ ሰው እና ደስ ይላል። አልሐምዱሊላህ በጣም ደስ ይላል። መልካም። እንግዲህ አግብተሃል? አግብቻለሁ። ያው የአላህ ፍቃድ ሆኖ ሶስት ልጆች አሉ። ሶስት ልጆች? አዎ፣ አልሐምዱሊላህ። የመጀመሪያዋ 4 ዓመት ሆኗታል። መግፊራ ተውፊቅ ትባላለች። ሁለተኛው መሐመድ ተውፊቅ፣ ሶስተኛው ራህመት ተውፊቅ ትባላለች። ራህመት ተውፊቅ። ሁለት ሴት አንድ ወንድ? ሁለት ሴት አንድ ወንድ። ማሻአላህ። ስፖርት ታዘወትራለህ? ያንተ ደግሞ ከዛም የተለየ ነው፣ ምክንያቱም አንድ የህይወት ክፍልህ ነው ማለት እንችላለን። ስፖርት ላይ ነው ያለው? አዎ፣ ሙያዬ ስፖርት ነው። በአሁን ሰዓት በተለያዩ ጂሞች ላይ ኢንስትራክተር ሆኜ ነው እየሰራ ያለሁት። የምወደውም ዘርፍ ነው ስፖርት። አዎ፣ ምክንያቱም የሰው ልጅ ስፖርትን በህይወቱ አንድ ላይፉ አካል አድርጎ ሊይዘው የሚገባ ነገር ነው እና አሁን ላይ አልሐምዱሊላህ ብዙ ወጣቱም ማህበረሰቡም ይህን ነገር እየለመደው ነው ያለው እና በየጂሙ ይሄ ነገር መለመድም ያለበት ነገር ነው። ከዛ ባሻገር ለእኔ አንድ ራሱን የቻለ ስራም ጭምር ነው። የስራ? አዎ፣ ስራዬም ነው። ስራም ስራህም ነው የምተዳደርበት። አዎ። ስፖርት እንደውም ከኖርማን የአካል ብቃት እንቅስቃሴ ለጤና ጠቃሚ ከመሆኑን ባሻገር እኮ ሱና ነው አይደል? እንዴ ስላ ናም ሱና ሱና ነው። አዎ። ነብስ ሐሰለም ሀታ ያበረታቱ ነበር አይደል? አዎ። ይወዳደሩ ነበር። እንደዚህ አይነት ነገሮች ይሰማ ለጦር ውርወራ፣ እነዚህ ዋና፣ ፈረስ ግልቢያዎችን። አልሐምዱሊላህ ኢስላም ያስቀረብን የህይወት ዘርፍ የለም። ሁሉም ላይ አለ ብዬ ነው ማለት ነውና በዚህ ሳይድ ብትከለከል የማትከለከልበት ደግሞ ሌላ አማራጮች የተቀመጡ ይመስለኛል እስልምና
እና ዑለሞቹንም ስጠይቅ እንደዚህ አይነት ነገሮች ብዙ በስፋት አለ። እስላሚት ይሄ እንዴት ነው ጥበብ ተደርጎ ተጨቁነህ የምትኖርበት የነጣ አካል አይደለም። አልሐምዱሊላህ እስላም ተዝናኑታለሁ ሁሉ ነገር አዳጉን ጠብቀ የምትዝናናበትን በርካታ የመዝናኛ አማራጮች አስቀምጧል። በትክክል ያ ስለሆነ ስፖርት ሱና ነው። ስለዚህ ተወደደ ነው ለከዲና አንጻር ጥሩ ማህበረሰብን ጥሩ ዜጋን ከመፍጠር አንጻር እጅግ በጣም የጎላ ሚና የሚጫወት ነውና በአሁን ሰዓት መዘውተር ያለበት ግዴታ የሚሆን ነገር ነው ብዬ ነው ማለት። መልካም እስቲ ከዚህ ጋር አየህ ባነሳልህ፣ ቀደም ሲል እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከባለቤታቸው ጋር ስፖርት ያዘወትራሉ ብለሃል። አንተ ስፖርት ላይ ነው ያለኸው፣ ከባለቤት ጋር እንዴት ነው ያላችሁ ሁኔታ ስፖርቱ ላይ ማለት ነው? ውድድር አለ? ለምሳሌ ውድድሮች ትወዳደራላችሁ? የቤት ውስጥ ማህበራዊ ህይወታችሁ ፈን የሆኑ ጌም የሆኑ ነገሮች እንጫወታለን ቤት ውስጥ ከልጆቼ ከባለቤቴ ጋር። አንዳንድ የሆኑ ጌም የሆኑ ነገሮች አሉ፣ የሚያዝናኑ ነገሮች እነሱ እንጫወታለን። ስፖርት ላይ ትፈልጋለች እሷ መስራት፣ እኔ ደግሞ ያው ካለው ማህበራዊ ሁኔታ አንጻር ብዙም ወጥታ እንድትሰራ እስካሁን ድረስ እድሉ የለም። ግን ቤት ላይ ትሰራለች። ደስ የሚለው በጣም ጎበዝ ነች፣ ቤት ውስጥ ትሰራለች። ቲቪ ላይ አንዳንድ ፕሮግራሞችን እየተከታተለች በቅርቡም ደግሞ አንዳንድ መስራት ያለባትን ነገሮች ጋይድ እያረኳት ትሰራለች። በቅርባ ቤት ውስጥ መስራት ይቻላል። ቤት ውስጥ መስራት ደስ የሚል ቅርርቦች አለ። ባልና ጨዋታ አለ ማለት ነው እንዴ? በጣም እሱማ ከሌለ ላይፍም አይጥም። አግብቼ ባላዩ ግን ከእናንተ እንደምሰማ ኢንሻላህ ትግባባና ታገባለህ ብዬ አስባለሁ። ኢንሻላህ እስቲ ወደ ዋናው ሀሳባችን እንመለስና የእግረ መንገድ ፕሮግራማችን አንዱ ዘርፍ ከአንድ ሰው አንድ ሀዲስ ነው። እንደዚህ ጁማ ላይ የቤተሰብ ዚያራ ሊሆን ይችላል፣ ወደ መስጂድ ሊሆን ይችላል፣ ወደ ስራ ቦታ ሊሆን ይችላል፣ ከሚንቀሳቀሱ ወዳጆቻችን ወይም ማህበረሰቡ መሀል የሚፈልግበት ቦታ አንድ ሰው እናደርሳለን። ቀደም ሲል እንደነገርኩ ከእሱም አንድ ሀዲስ የምንቀበል ነው የሚሆነው ማለት ነው። እና እዛ ሰዓት ላይ ደርሰናል። እስቲ በህይወት አንተ ላይ ተጽዕኖ ካሳደረብህ፣ ሁሉም ሀዲሶች ተጽዕኖ ያሳድራሉ፣ ግን ደግሞ በይበልጥ ከማትረሳው ሁሌም ከሚታወሰ ሀዲስ ውስጥ አንዱን አካፍለን። ሁልጊዜም የነብስ አሰለም ሀዲሶች ንግግሮች ሁሌም በህይወት እያስታወስካቸው አብዛኞቹን ትኖራለህ። እንዳልከው ተጽዕኖ የትኛው ይፈጥርብሃል ስትል አፕላይ እያደረግ እየተገበርከው የምትኖርባቸው ህይወቶች ሲሆኑ የበል ተጽዕኖ ይፈጥርብሃል። ሁሌም እኔ ትንሽ የሚከብደኝም በጣም የሚያጅበኝም ጎረቤቱ ተርቦ እሱ ጠግቦ ያደረ አላመነም፣ በጣም የሚያጅበኝ ሀዲስ ነው። ማለት ጎረቤት ስትል በቀኝም በግራም በፊት ለፊትም ያለው ማህበረሰብ የሚያዋስነ ለአንተ ጎረቤት ነው። ምን ያህል ቁርኝት እንደሚፈጥር የምትረዳበት ሀዲስ ነው እና ሁሌም ያሳስበሃል። አላመነም ነው በቃ እንዲህ፣ አንዳንዴ ግራ እስኪገባህ ድረስ ነው። የሀዲሱ ጥልቀት ምጥቀት በጣም ሰፊ ነው እና ትንታኔውም በጣም ሰፊ ነው። ሙስሊም ነው ካፊር ነው የማትልበት ነው፣ ጎረቤቱ ነው የተባለው አንድነትን ምን ይሁን በቃ ስለዛ ሰው ብቻ ጎረቤት ነው አለቀ ኸላስ። ግን የእሱን መራብ የምታውቅበት ደግሞ ሌላ ሜካኒዝም አለ ማለት ነው። ግዴታ ስለዛ ሰው ልታጣራ ነው፣ ልትዘይረው ነው፣ ልትጠይቀው ነው። ስለዚህ ተያይዞም ማህበራዊ ነገሩን በደንብ ያጎላል ማለት ነው። እና ማህበራዊ ህይወቱ በጣም ሰፊ ነው ይሄ ሀዲስ እና ሁሌም ያጅበኛል በቃ። እና በጣም ወደው ሀዲስ ነው፣ በጣም ድሮ ሀዲስ ነበረ። እንግዲህ የተወደዳችሁ ተመልካቾቻችንም ከአንድ ሰው አንድ ሀዲስ ላይ ዛሬም አንድ ለህይወታችን ምናልባት ሰምተነው ሊሆን ይችላል፣ ግን ደግሞ ያው ሙስሊሞች ወይም አማኞች ዘንጊዎች ናቸው እና አስታውሷቸው ይላል አላህ፣ አስታውሰናቸዋል ማለት እንችላለን ማለት ነው። እንግዲህ ይህንን ሀዲስ ከነገርከን ምናልባት ያደግበት አካባቢ መሳለሚያ እንደመሆኑ መጠን ከጉርብትና ጋር ተያይዞ የማይረሳ ገጠመኝ ካለ እስኪ፣ ምክንያቱም መዳረሻችንን ደርሷል፣ መስጂድ እየደረስን ነው፣ አንድ ገጠመኝ ንገረን እና አካባቢያችሁ ላይ በጣም ብዙ ቀልዶች አሉ፣ ደስ የሚሉ ጨዋታዎች አሉ፣ የማህበራዊ ትስስሩ የጉርብትናው ከሌሎች ቦታዎች በተለየ ሁኔታ እዛ አካባቢ ላይ በደንብ አለ ማለት ይችላሉ። በቅርበትም ስላየሁት ስለማውቀው እና እስቲ ገጠመኝ የምታነሳው ካለ ምናልባት እንደ አጋጣሚ ስለጠየከኝ። አጋጣሚ ነው ገጠመኝ፣ ገጠመኝም አጋጣሚ ነው በራሱ። ግን ሁሉ ጊዜም እዛ ቦታ ላይ እንደምታየው ተጫዋች የበዛበት ነው፣ ሁሉም ተጫዋቾች ናቸው ማሻአላህ። እንደዚህ አይነት ገጠመኝ ስፔሲፊካሊ አይ ቲንክ የማረሳው በረመዳን ሁሉ ጊዜ እኛ አካባቢ ስመጣ 24 ሰዓት ማለት ይቻላል እስከ ስሑር ድረስ ክፍት ነው ሱቅ፣ መሳለሚያ ክፍት ነው። አዎ ሱቅ፣ ምግብ ቤቶች ምናምን እንዳለ ክፍት ናቸው።
እና ማረሰ የሆነ ሰዓት ላይ ሱሁር ሲቀሰቀስ ቶሎ ነበር በልተው ሊተኛ ነበርና አልነሳም አልኳት። ከዛ ልክ የሱሁር ሰዓት አልፎ አዛን ሊል አካባቢ ትንሽ ሲቀረው ነቃው። አዛን ብሏል ስላቸው አላለም ሲባል በቃ ልበላ ወጥ ሳነሳው ስጋ ነው ቀዝቅዟል ወጥ ማሞቅ ሊጠበቅብኝ ነው። ከዛ ገና ከሰል ምናምን ምትላቸው ነገሮች አሉ። እሱን እስከማደርግ ድረስ ሰዓቱ ሊሄድብኝ ነው ያለኝ ምንም አማራጭ የለም። ድስቱን ይዤው ምግብ ቤት ወጣው። አራሳት ክፍት ስለሆነ ነው ምግብ ቤት ገብቼ እርግጠኛ ሆነ ተወጣው ብታሞቀበት ያለኝ ሁሌም ታገኛለህና ማህበራዊ ህይወቱ የዚህን ያህል ነው። በቃ ኦፕን ነውና ያንን መቼ ማረሳው ወጥቼ ዛውም ከዛው ነው ጥሩ ገጠመኝ ነው በጣም ማረሳው ነው ተዝናንተ። ሄር እንግዲህ የተወደዳችሁ ተመልካቾቻችን እየተከታተላችሁ የነበረው የእግረ መንገድ ፕሮግራማችን ነበረ። እግረ መንገድ ዛሬ ቆይታችንን ያደረግነው ተዋናይ ነው እንዲሁም በስፖርቱ ዘርፍ ኢንስትራክተር ነው ከነብዩ ቶፊክ ነብዩ ጋር። እኔ በከሊፋ ነው በደንብ ማቀውና እስከ መጨረሻው ስም ሲያስቸግረኝ ነበረ። ለማንኛውም ከቶፊክ ነብዩ ጋር ቆይታችን ይህንን ይመስል ነበረ። ከመለየታችን በፊት እንግዲህ ሁልጊዜም እንደምናደርገው ከበርካታ የጁማአ ሱናዎች ውስጥ አንዱን ተግባራዊ እናደርጋለን። የጁማአ ሱናዎች ምን ምናቸው እስቲ የምታስታውሳቸው? መታጠብ ቢወደድ የሚወደዱ ማለት ነው። መታጠብ፣ ጥፍር መቁረጥ፣ ሽቶ መቀባት፣ ሲዋክ፣ ንጹህ ልብስ መልበስ። አዎ ጥሩ የምትለው ልብስ መልበስ ምን በጊዜው ልብስ እነዚህ ነገሮች ጁማአ ላይ መልካም። እንግዲህ በብዛት እንደማየ ተመልካቾችም ያሉ ያስባሉ ብዙ ነገር አመልተሃል። ለዛሬ ደግሞ እኛ አዘጋጀናት ሽቶ አለች። የሚቀረኝም እሱ ነበር መሰለኝ። ሽቶ ነበር የሚቀረ። ስለዚህ ሽቶ እንቀባለን ማለት ነው። مرحبا اللهم صل على ለጅም እኔ ስለው ንቅርብ ይቻላል። ሄር እንግዲህ ተመልካቾች ስትከታተሉት የነበረው በጁማአን ከኛ ጋር ፕሮግራማችን የእግረ መንገድን ፕሮግራም ነበር። እግረ መንገድ ላይ እንግዲህ ከአንድ ሰው አንድ ሀዲስና በርካታ የህይወት ገጠመኞችን ተከታትለን ተመልሰናል። እጅግ በጣም ብዙ እንደተማራችሁበትም ተስፋ እናደርጋለን። እኛ መዳረሻችን ላይ ደርሰናል። ፕሮግራማችን እዚህ ላይ የሚያበቃ ነው የሚሆነው። ጅብሪል ከስቱዲዮ ይጠብቃችኋል። ከቀሪ ፕሮግራሞች ጋር መልካም ቆይታ ያልኩኝ ሳምንት ከኔ ጋር በተለየ የእግረ መንገድ ፕሮግራም ወይም በአዲስ የጁማአን ከኛ ጋር ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።